Kaya kul, kuma na ropa, obinja. Bukonzo nil tanji. አዲስ አበባ ማን አዲስ አበባ ማሽዋሽዋ ተሰርታለች በታከለ ጎማ ውይ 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 እኛም ባገራችን እኛም ወንዛችን አራዶሽ ነን ስንል ወይ መሽወዳችን ውይ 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 አስፋልቱን ብረቅጣው ጉቺ ጫማ አርጌ ለዳቦሽ አማለው ኮንዶዬን አጥቼ ውይ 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 በኢንዲያ እንዲያ ነው ያመነሽ ጁንቶ ነው ለሲ ሾመ ኮንዶሚኒየም ነበር አሁን ግን ሲሻረ ተሰወረብን አሀ ታኪዬ ታከለ አስማተኛው እናትና አባቴ ምግብ ሳያበሉኝ የቆጠቡትን ሽዋሽዋ ሰራው ታኪ አሀ ታኪዬ ታከለ ከንቲባይ ለሸገር ልጆች ሸገር ዳቦ ያለ ያለ ቤት አስቀረን በዳቦ ሸውዶ ካከለ ታኪዬ ከንቲባይ ከእንግዲህ ተስፋችን ሸገር ፓርክ ነው በሸራ ወጥረን እዛው መኖር ነው የታለ ታከለ ታኪዬ አስማጭዬ ለኳስ አስጨፋሪ ቤቱን አድሎት ውርወራ ጀመሩ ከበሎክ ብሎክ ታከለ ታኪዬ ምስኪን ሰው ነው ታከለ ታኪዬ የዋህ ሰው ነው ታከለ አምስት ሺህ ኮንዶም ነው ላፎንቴን ያርጉት እኮ 95 ሺህ ኮንዶሚኒየም ከአምስት ክፍለ ከተማ ብቻ ቆርጥመው ነው ይበሉት እኮ መዳሃን ያለም ድረስ አቤት ጭካኔ በሁለት አመት እንዴ ህዋት መርከብ ሰረቀ መርከብ ምን ያረጋል አዲስ አበባ ላይ አትነዳው መርከብ ምን ላለት ነዳው ነው መርከብ የገዙት እነሱ ራሱ ህዋት ምን ላይ ሊነዳው? አይ ዶክመንተሪ ተጫወቱብን ተጫወቱብን። ምን ይኸ አነየ አነመ አነ አጎስ አታልል አታልል ወሸገር ጉዳይ ይገባል ይገባል ትረጋጋሉ ማነው ጊልዶ አሃ ጓደኛዬ አረ ጓደኛ አይደለም ሰላም ነህ ግን አለሁልህ ጓደኛዬ እና የመጀመሪያው ሰው ነህ ስማ እንግዲህ ልደቴ ነው አረ እንኳን ደስ አለ ጓደኛዬ። ጓደኛ አይደለሁም። አረ እንደውም አልሰራልም። 4000 ብርና አዲዳሱ ታይጄ ከችላለሁ። ሙዚቃውንም ነገር ላንተ ትቻለሁ። እንዳታስብ ጓደኛዬ። ጓደኛ አይደለሁም። አልመልስ። አንተ ቡዳ? እድሜን አልናገርም። አልናገርም ኦሬዲ ያቃሉ። አውቀዋል ህዝብ ህዝብ ያውቃል ትሰደብ ነበረ በድሽ አዎ ቀነት ፈንደ አላልቀነስኩም እግዚአብሔር ግን አልቀነስኩም you can call my dad now ምንድነው
ዝም ደሞ ማለት ብትተባበሪ ስንት አመት ሆነሻል አሁን ላይ ማለት ነው ለዚህ ሐላፊነቱን አንቺ ራስሽ ትወስጃለሽ 19 አመት ነው አሁን ኦልሞስት አሁን 19 ነኝ ዳፈንኩኝ ወይኔ ፍላሽ የለው ያስ ሃያም ወይ 19 ያ መጨረሻው ነው አስሩን ሲወዝ ባንክ አስገብተሽው ነው ያደለው ዶላር ያስገባል አንቺ ድምየሽን ቀረቀርሽው አዲስ አበባ ህዝብ እኮ በብሔርም ቢሆን እቺ በእናታችሁ ከኔ መጣችሁ አፌ ቁርጥ ይበላል ካውንስል ነው ያለው እንደ ወክልና ስታየው ማለት ነው የራሱ ካውንስል አለው ከራሱ ካውንስል ውስጥ ይሾማል አንድ ሰው ከአዲስ አበባ ተነስተው ማለት ነው አንድ ከአዲስ አበባ ተነስተው ባሌ ቢሾም ደስ እንደማይላቸው ሁሉ የአዲስ አበባ ህዝብ ለምንድን ነው ካርሲ ባሌ ማሲብ ሰው የሚመጣበት ለምንድን ከጎጃም ከወረታ ምናምን የሚመጣበት ለምንድን ራሱ ነው ማስተዳደር ያለበት እኮ ምን ይሆን አዳነች ኦሮሞ ስለሆነች ወያኛው ሰውዬ ዣንጥራራባይ መንዜ ላስታ ምናምን ስለሆነ አይደል